ከአሜሪካ ዳላስ ቴክሳስ የመጣው የዲያስፖራ ግብረ ኃይል ከዛሬ ጀምሮ ወደ አማራና አፋር ክልሎች በመዛወር ለተጎዱ አካባቢዎች ድጋፍ እንደሚያደርግ አስታወቀ። ግብረ ኃይሉ ጉዞ የሚያደርግባቸውን ስፍራዎችና ድጋፎቹን የሚያደርግበትን ሂደት በተመለከተም መግለጫ ሰጥቷል። የግብረ ኃይሉ ሰብሳቢ አቶ መላኩ ዳምጤ በዚህ ወቅት እንደገለጹት ኢትዮጵያ ባቀረበችው ጥሪ መሰረት ከዳላስ ቴክሳስ በርካታ ዲያስፖራዎች ወደ አገር ቤት ገብተዋል። የጥሪው ዓላማም የኢትዮጵያን እውነት በመመልከት ለዓለም አቀፍ ማህበረሰብ ለማስረዳት መሆኑን ተናግረዋል። ኢትዮጵያ በአሸባሪ ህወሓት ቡድንና በጋላቢዎቹ በተከፈተባት ጦርነት የተጎዱ ዜጎቿን አለንላችሁ ለማለት መምጣታቸውንም አክለው ገልጸዋል። ግብረ ኃይሉ ከተቋቋመበት ጊዜ አንስቶ ስለ ኢትዮጵያ በአሜሪካን አደባባዮች በርካታ ሰልፎችን ያካሄዱ ስለመሆኑ ገልጸዋል። ከድጋፉ ሰልፎች በተጨማሪም በኢኮኖሚ የተጎዱትን አካባቢዎች ለማገዝ የሚውል ከ500,000 ዶላር በላይ መሰብሰቡንም ተናግረዋል። የተለያዩ ሰልፎችን በማካሄድ በሀገራችን ላይ ማንኛውንም አደጋ ያመጣሉ የምንላቸውን ሰልፍ በማካሄድ ስንቃወም፣ ስናስተባብር፣ ህዝቡንም ስናነቃ ቆይተናል። ከዛም አልፈን እንደገና ኢትዮጵያ ያው ችግር ውስጥ በገባችበት በተለይ በዚህ በኢኮኖሚው ዘርፍ ለመደገፍ ደግሞ የተለያዩ ፈንድራይዚንጎችን ስናከናውን ቆይተናል። በተለያዩ ሁለት ትልልቅ ፈንድራይዚንጎች አካሂደናል። እንደገና ደግሞ አነስተኛ ፈንድራይዚንጎችን በማከናወን አጠቃላይ ከ500,000 ዶላር በላይ ሬዝ አድርገዋል በዳላስ ግብረ ኃይል ማለት ነው። የግብረ ኃይሉ አስተባባሪ አቶ ጳውሎስ ቤተስላሴ በበኩላቸው ዲያስፖራው የውጭ ጫናዎቹን ለመቀልበስ ወደ ሀገር ቤት እንደገባም አስታውሰዋል። በተጨማሪም በጦርነቱ በተጎዱ አካባቢዎች የሚኖሩ ዜጎችን ለመርዳት የሚያስችል 51 ሳጥን የሕክምና ቁሳቁስና ሌሎች ድጋፎችንም ይዘው መምጣታቸውን ተናግረዋል። ያው የመጣንበት ዓላማ ግልጽ ነው። የግራንድ ኢትዮጵያን ሆምካሚንግን አስመልክቶ ነው የመጣ ነው። በሀገራችን ላይ እየተደረገ ያለውን ኢንተርናሽናል ጫና ለመቀልበስ ነው የመጣ ነው። ያ ማለት ሀገራችን ላይ ትልቅ የሆነ ኢንተርናሽናል ጫና አለ። ከዛ በተጨማሪ በጦርነቱ ብዙ የተጎዱ ሰዎች አሉ። ትምህርት ቤቶች፣ ሜዲካል ፋሲሊቲዎች በጠቅላላ ወድመዋል። ያን ሁሉ ነገር ካውንተር ለማድረግ ነው የመጣ ነው። በአሁኑ በግሬት ሆም ካሚንግ ላይ ወደ 51 አካባቢ የሚሆኑ የሜዲካል ሰፕላይ ቦክሶች እያንዳንዳቸው 50 ፓውንድ የሆኑ ቫሉያቸው ከ300-400,000 ዶላር የሚሆኑ ቫሉዩ ያለው ሰው የቴክሳስ ዙሪያ ያሉ አንዳንዶችም አውት ኦፍ ስቴት ከላስ ቬጋስ ከቦስተን የሆኑ ሰዎች ኢቭን ዶኔት እያደረጉ ያንን ሰብስበን ነው ይዘን የመጣ። ግብረ ኃይሉ ከዛሬ ጀምሮ ወደ አማራ ክልል ኮምቦልቻ፣ ወልዲያ እንዲሁም ወደ አፋር ክልል ጨፍራ በመጓዝ ከ1.6 ሚሊዮን ብር በላይ የሚገመት የተለያዩ የምግብና አልባሳት ድጋፍ እንደሚያደርግም ገልጸዋል። በመቀጠል የምናደርጋቸው ነገሮች ምንድን ነው? እርዳታዎችን ከ1.6 ሚሊዮን ብር በላይ የሆኑ የምግብ እርዳታዎችን ይዘን አሁን በአፋርና በአማራ ክልል ትራቭል እናደርጋለን። ከዛ በተጨማሪ ደግሞ ወደ 11 ሻንጣ የሚሆኑ አልባሳት የልጆችን እንትኖች የያዙ ሻንጣዎችን ይዘን ኦልሬዲ መጥተናል። እሱ ልብሶችና የተለያዩ ለድጋፍ የሚሆኑ እቃዎችን አልባሳቶችን እናስረክባለን።